سلام تینه استرلن و دیاماری اتیوب چانال بیت سبوچ دمون کوی آچولن بیال لچو بته لام داره چهولو بزتی علی سلام نیه تمنیول لچو لزارینگی و دیازن لچو پروگرامن قبلن علمن دیت و دمچ ارشاو زمانی یه گسک گسک چندونه کمیاس ایوم لکت وچه آندونیون علی زن لچوی متانو یه اینگی بات آم کبادی هونه نگرنو به منگست دگافی تدرگه باعث آمریکا بنیورک گزاتوست تدرگه نگرنو بزوچ میدیاوسی کباب بلوت نبر اندوم تلالک می‌داشتن برای زج بودی نبرم، بذار چم دم و بذار کریستیانوچ سیک آو موتی نبره کوداینو. اونات نه، ذکر نه. سیتان یراسون منگست علمایی هونه یراسون منگست لمسفت، بذار بذاریم منگلو چنی تا که من دلنجدی کزیم فیت بسرانشون ویدیوش لمسی مکانات. کدوس من دنوان دنیاو، بکلالو یه ساوچن کلاتوست میگه بابتن منگستو میاسف بابتن نگریت لعیونه نگروچن، بسیمبولایتیشون ملکن نه، بتلعیون نگروچ. Ia gelas begini, alang kiri. Zarin benda saya udah nolak cuma kerana mana? Kami arah gacung ke sekasih cuma kiri. Anda nyawa. Anda kelal menerima mereka tahu negara lah. Betam kebar negara. Anda fatram mengkiri negeri zarin mana? Aau, kiri kan nazi negara candu. Ia tersamau negara samunu mendino. Nyorke kata malay bermigenya. Tak layak terdebit lay. Kiri bezu hawal tu calu. Anda mana aku? Mesuloh cuma anda metaut. Ia layu ya. Sama mesuloh hawal tu calu na. نزی هالتوش چتله ایه ملکت هالاتشو میوکلوت مالاتنو نار جمع متاتی کویو هالتوش ناتشو نامند ناو یتدرگون گراو لای کن نزی هالتوش بته آماری آن دسمنتچ آمی هال رزمتی هالات ناو تابلای متت ارا عدیس ورک کب یتک ابچ آن هالت اندادیس سکلوال انگری مسلول ایه تاسی کرب عبزانیو اگری تو سوچ از ایافی ملاش نبر سیستو این نبروت نه مسلول دم متیات نونگری ملو به ملو بور که تلبت هاولت نو اند اندوم اندند مگن اینجا بزوان سیزه گبوت سلزی گودای سید آنایی ورک آموا میدوسا نبریالوت انگری سما ورک آموا میدوسا بلونی زگ گبوت میدوسا مالت انگری تاریکوی امت آتون اندند نگروی سن ملکت من دنو کفی نبری سیت نج بگریک میتدولوجیست نو نزی نگروش میگنیت نه باندوقتی نبری سیستون ارگمان دن نبره باد یترجم چرگمان دمو من دنو اگراملو ابابندیون اندگان دمو اسوانی آیات وندولو ود دینگای نتندیک ایر نبر یترجم چرگمان نه انگدی یزی چاول تامت آت کزینومان تاریکهایو داراو کزینه می نسوم نه میدوسا بلونیت آروت انگدی کدمن دان ناچو یامانت چنگلاتو به مرزام ما بابوچ یتامولا و ام دمو یتامولاش بالکم فاماسیت اندمالتنو سلزی سیامیو براسو منی اهل سیت آنام ما اندوهونه من نیونو. اونات نو. یه حالت نه اونگری تولید تره. یام بزرگونه اکسپانیشن سیستمونه بر بتله یو بوده لای. آن دیگه من دنو. یه های اندیا سینچاریون بتکه کلیو کلال. آخونه الان بتن های اندیا سینچاری. بدن بندی که تیار کرد بلوی اسبوس نگانو. لذانو ناو بلو. اسمون اینگی یه سعیم اونا. یه تکرار سعی دمو حس سعی مت او. آن د پاکستانایی سیت آلچ. چیم سیت شاهزیا سیکندر تبرال آلچ. اینگی تتوه کالج بندزیان تارتلای نیویورک کتامالای یتلاعی یو هالتو چند سرالات بندزیان نگار نم تیاجونه سرالات انگری هالتون اسرائیل بهت منگر وی باگاون راست نگر یاله چون نگر من دنو کسی به فیت تکلیف ردی به دنیا خونا ست سرای نبرد چون روت بایدر لمس تاوس نو یمیل عصیکن مرسنی مرسه چو لیلاوگن باوان نین نت من دنو سنسن ماسورد لامدگف نوستل انگری بهت بمیگر منیتا سیت آنهاي يهون اجندا چون بعد دوباره مسکرانه. بذار من مسکرم ولی تا مالات من. مکنیاتا چون گری گلسن نه گلسن. گری ورجان نوکت اتا یه دگف ویالوت نه. سلام روت بایدر. اندان دی نگروچ نبلا چوسکی. مالات لمندن نوس لذی سیت هالتس مکومی اسفل لگو. یه میلون نگر. یتو سنه حسابن دی نوراچو مالات نه. روت بایدر یا گری بسمانه سبات تامتا چو نبری عرفت. یتاو کالو نیگل دسب با آمریکا تکلای فردیت دانیای نبرو اندکن آدمو از اوتا کلون نتندیو میشیتوش مبتلای بزوست تواز او سرتوال کمی بالو سیتوچ اندنیاون آچو انگدی آمریکا متاو کچو نیسیت لسیتوچ بالا چو مکورکورنو ناس لذی نزی کاسکا متوت مکنیت اندو لذی سیتیو اند متاسه بیان نت هول تاکو منانو بزوش دمو نیسیت آناویسل من دنو میلود یک زیابیرن تزازات بعد دبابا ایلامات فات کورت اون دتنه سلام نگر نهی نیاد رگوت نمیلود. انگدی کدمن دال کوچو بزی تقلای فرد بیت لای کالو تاولتوش مکاکل آندو یا موسین. من دنو بزی فرد بیت لای میک امت تاولتوش من دنو تبلو میتاسبو تزاز هچ اوج.
يا مالت بتاريك وست لسويش تهزازني ساتو سويش عند ما استواشانو زاقه هولت ميسرع اللاتشو كان نزيم مكاكل انجدي عندو موسينو يو بمسعف كدو ساتشن ببلو كيدا عند منناوكو موسيه كاكزيابير تهزازاتن لتكبلا لهزبو مدمو عند ساتا منناوكونو يعنين مسالي لما رقمنو يا موسيه هولت الزاقه يقومونا ያው ይሄን ሐውልት እንግዲህ ከሙሴ ጎን ለማቆም ነው ሐሳባቸው የነበረው እሱን ደግሞ ኦን አርገውታል እንደሚታየው እንዲህ ያለውን ተግባር ደግሞ سنመለከት እንደ ክርስቲያን ውጊያችን ከመንፈስ ዓለም ጋር እንደሆነ ግልጽ ይሆንልናል ምክንያቱም እንደ አይነ ሰይጣን ወይ መስል መጥቶ በአደባባይ ላይ ሲቆም ከኋላ ይሄን ነገር ማን ነው ያስፈጸመ ያለው ብለን سنናስብ ከመንፈስ ዓለም እንደሚመጣ ግልጽ ነው ስለዚህ ነገር ደግሞ መጽሐፍ ቅዱስ ይናገራል በኤፌሶን መጽሐፍ ምዕራፍ 6 ቁጥር 12 ላይ እንዲህ የሚል ቃል አለ መጋደላችን ከደምና ከሰጋ ጋር አይደለምና ካለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ለናል እንግዲህ እንድንዘይን ነገሮች ስናይ ይሆነ ያንድ ሀገር መንግስት አይደለም ጣላታችን ወይም ደግሞ ይሆነ ያንድ አከባቢ ግዛት አይደለም ጣላታችን ጣላታችን ዲያብሎስ እንደሆነ ግልጽ ነው ማለት ነው ታዲያ እንዲያለው መስል ግልጽ ሰይጣናዊ አምልኮ እንደሆነ ማወቅ ያቀተን እንግዲህ ክርስቲያኖች እንዲህ ያለውን ሐውልት ስናይ ወዴት ይሄድን ነው ኡነት እንደምናየው ሀገሮች በይፋዊ መልኩ ሰይጣንን ወደ ማምለክ ደረጃ እየመጡ ነው ማለት ነው። ይሄም የሚያሳየው ቀጥታሱን ነው። ይሄ ደግሞ በእግዚአብሔር ዘንድ እጅግ አጸያፊ ነገር ነው። እግዚአብሔር ከመጽየፍባቸው ነገሮች አንዱ ጣዖት አምልኮ ነው። በመጽሐፍ ቅዱሳችን በኦሪት ዘዳግም ምዕራፍ 32 ላይ እንደተጻፈው ሰዎች ለሌሎች አማልክት ሲሰግዱና ሲሰዉ እግዚአብሔርን እንዳስቆጡት መጽሐፍ ቅዱስ ይነግረናል። ስለዚህ እግዚአብሔር ከመቆጣባቸው ነገሮች አንዱ ሰዎች እግዚአብሔር ላልሆነ ነገር ወይም ደግሞ ለጣዖት ሲሰግዱ እንዲሁም አምልኮት ሲያቀርቡ እግዚአብሔር ይቆጣል ማለት ነው። ታዲያ በኒውዮርክ ከተማ ላይ ይሆን ያለው ነገር ይሄ ነው። ታዲያ ክርስቲያኖች እንደ ክርስቲያን እኛ እግዚአብሔር ጣዖት አምልኮ እንደሚቃወም ካወቅን ብዙ በዚህ ጉዳይ ላይ ተጻፉ ጥቅሶች አሉ። ከነዚህ መካከል አንድ ሁለቱን እስኪ እንድናይ ፈልጋለሁ። በኦሪት ዘዳግም ምዕራፍ 16 ቁጥር 22 ላይ እንዲህ የሚል ቃል አለ። አምላክ እግዚአብሔርም የሚጠላውን ሐውልት ላንተ አታቁም። እንደገና ደግሞ ኦሪት ዘሌዋውያን ምዕራፍ 26 ቁጥር 1 ላይ እንዲህ የሚል ቃልም አለ። እኔ እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታድርጉ የተቀረጸ ምስል ወይም ሐውልት አታቁሙ ተሰግዱለትም ዘንድ በመድራችሁ ላይ የተቀረጸ ድንጋይ አታኑሩ ይላል። ስለዚህ በግልጽ የሚነግረን መጽሐፍ ቅዱሳችን እንግዲህ እግዚአብሔር የትኛውንም የተቀረጸ ምስል እንደሚጠላ ነው። ምክንያቱም ጣዖት አምልኮ ስለሆነ ማለት ነው። አዎ እውነት ነው። መጽሐፍ ቅዱስ ስለ እንደዚህ አይነት ነገሮች በደንብ ነው አስረግጦ የሚነግረን። እኛ ነገሮችን የማየት የመመርመር አቅማችን ነው የሚፈተንበት እንጂ እግዚአብሔር በቃሉም ሆነ በትኛውም አጋጣሚ ስለ እንደነዚህ አይነት ነገሮች ስለ ሰይጣን አሳሳችነት ምን አይነት መንገዶችን እንደሚጠቀም ጭምር በሚገባ አብራርቶ ይናገራልና ወደዚህኛው سنመጣ ምንድነው ይሄን ምስል በጣም ብዙ ሰዎች እንዳዩትና እንደተመለከቱት ያዩት ነገር ምንድነው ሐውልቱ በቀጥታ ከሄ ከግብጹ ሃቶር ከሚባለው ጣዖት እንዲሁም ከሜሶፖታሚያው ጣዖት ኢናና ጋር በተጨማሪም ደግሞ ሌላው ከባቢሎን ጣዖት ኢሽታር ጋር ተመሳሳይነት ያለው እንደሆነ በግልጽ ነው የታወቀውና ሰዎች ከመሬት ተነስተው አይደለም ያሉት ኢቭን ዓለማዊ ሰዎች ይሄ የሂስትሪ አጥኚ ሰዎች እንኳን ተመልክተው ፊድባክ የሰጡት ነገር ወይ ደግሞ ኮሜንት ያደረጓቸው ነገሮች እነዚህ ናቸው። ቀጣስ ምስሉ ኢንዲኬት የሚያደርገው የሚገልጸው በፊት የነበሩ በታሪክ የምናቃቸውን ጣዖታት ናቸው ብሎ እስኪናገሩ ድረስ ማለት ነው። ስለዚህ እኛ ነገሮችን በደንብ መመርመር ያለብን ለዚህ ነው። ሰይጣን በፖዚቲቭ ነገሮች ነው ሰዎች ለሚመጣው። ቀደም ብለን በሰራናቸው ፕሮግራሞችም እንዳየናቸው ኤክቹዋል ላይፍ ብለን ፕሮግራም እንደሰራን ትዝ ይላችኋል። ካልተካላያችሁትም ወደ ኋላ ሄዳችሁ ሂዱ። በደንብ ሰይጣን ምን ያህል ስቴፕ እንግዲህ ይሄ እንዳለ በህይወታችን ውስጥ የምታዩበት ድንቅ የሆነ ፕሮግራም አዘጋጅተናል። እሱስ ከብታችሁ ይዩ። ሁሌም የሚመጣው ፖዚቲቭ በሆነ ማነር ነው የሚመጣው። ምንድነው ኢዚ እንድንቀበለው። ይሄ መንገድ ለሱ ምንድነው ሞራዋጪ ነው። በየትኛውም ክፍለ ዘመን እንዲያደርግ መጥቷል። አሁንም እያደረገ ነው ወደፊትም ያደርጋል። ስለዚህ በሚያስፈራ በምንጠብቀው መልኩ ሰይጣን እንደማይመጣ ሁላችንም ማወቅ አለብን። እና ምንድነው በጣም የሚገርመው ነገር አሁን ይሄ ነገር ኒውዮርክ ከተማ ላይ መሆኑ ያላንዳች ነገር እንዳይመስላችሁ። ውርጃ እንደ አውሮፓውያን አቆጣጠር በ1970 ጀምሮ ኒውዮርክ ከተማ ውስጥ ህጋዊ ሽፋን አግኝቷል። ይገርማቸዋል። ህጋዊ ሽፋን አግኝቷል። ይህ ደግሞ እንዴት ነው? እስከ 24 ሳምንታት ያሉ ጽንሶችን ውርጃ ማድረግ በማንኛውም የኒውዮርክ ክሊኒኮችና ሆስፒታሎች ውስጥ ለማንኛውም ዜጋ እንዲሰጥ በህጉላ አርቀቀውታል። እንግዲህ አስቡት። ይሄ እንግዲህ ምንድነው ህጉ ላይ ተቀመጠ ነገር ነው።
ከ24 ሳምንትም በላይ ላሉም እንደሚቻል በቂ የሆነ ማስረጃ ተገኝቷል። ይሄ ማለት ምንድነው እንግዲህ መንግስት ተባብሮ ዓለም ተባብሮ ሰይጣንን እየደገፈ እንደሆነ እንግዲህ በጣም ብዙ ኢትዮጵያኖች ኒውዮርክ ውስጥ እንደሚገኙ እናውቃለን። አሜሪካምና ከሌሎች ስቴቶች ላይም እንደሚገኙ እናውቃለን። በአውሮፓም በየትኛውም አካባቢ ላይና ቀጥተኛንም ሊነካን የሚችል ነገር ሰውነ ክርስቲያኖች በደንብ ነገሮችን እንድታጤኑ ስለምንፈልግ ነው እንደዚህ አይነት ርዕሶችን እየመረጥን ወደ እናንተ የምናቀርበውና ሰይጣን በጣም ብዙ አሳሳሽ ነገሮችን እየተጠቀመ እንደሚገኝ እንድታውቁት ነው። አሁላችንም መጠንቀቅ ያለብን ጉዳይ ይመስለኛል። በዚህ ጉዳይ እንዲህ አይነት ነገሮች በውጭ ዓለም ላይ ስለሆነ ብቻ ሳይሆን ወደ ሀገራችንስ የማይመጣበት ምክንያት ምንድነው? እንደነዚህ አይነት ነገሮች የማይመጡበት ምክንያቶች ይሉ እንደውም በውጭ ዓለም አንድ ሃሎዊን ዴይ ተብሎ የሚከበር በዓል አለ። ላስት ኢየር ይሁን ከአንድ አመት በፊት እዚህ ማገር ተከብሮ ነበር። እንግዲህ ውጮች የሰይጣን ቀን ብሎ ነው የሚያከብሩት። እኛ ሀገር ደግሞ እንግዲህ የሰይጣን ቀንም ብሎ ማክበር ተጀምሮ ነበር ማለት ነው። እንግዲህ አማኝ ባለበት ሀገር ብዙ እምነት እንግዲህ ኢትዮጵያ መተታወቀው በእምነቷ ጠንካራ የሆነች ሀገር እንደሆነች ህዝቦቿም ደግሞ እግዚአብሔርን የሚፈሩ እንደሆኑ ነው ዓለም የሚያቀን። እንግዲህ እንደነዚህ አይነት ህዝብ ባለበት ሀገር ውስጥ የሰይጣን ቀን መከበር ማለት ምን ማለት እንደሆነ አላቅ። እውነት ነው። በነገራችን ላይ ይሄ ነገር ተዘካለ ዩናይትድ አረብ ኤሚሬትስ ዱባይ አካባቢ ላይ እንደዚህ ነገር ሲከበር ታይቶ ነበርና ዓለም ሁሉ ጉድ ብሎ ነበር። እንዴ በእስልምና እንትን ውስጥ የሰይጣን ቀን ይከበራል ተብሎ በጣም ብዙ መነጋገር እስኪሆን ድረስ ማለት ነው። ሰይጣን ግን እያየኸው ነው የሚሄድበት መንገድ በጣም አስገራሚ ከመሆኑ የተነሳ ሎኬሽን አይመርጥም። አሁንኛ ክርስቲያኖችን ነው ያጠቀ ያለው ብለን እንኳን እንዳናስብ ወደዛ ኢቭን ብዙ ነገሮች እንኳን በጣም ወደሚከረበት አካባቢ ሄዶ እንኳን እንደዚህ ነገር ሲከበር አይተናል። ልክ ነው። ሰይጣን እንግዲህ ሰዎችን መያዝ ነው ዋና ዓላማው። የሰይጣን ትልቁ ዓላማ አምሮን መቆጣጠር ነው። የሰውን አምሮ ከያዘ በኋላ ምንም ነገር ማድረግ ስለሚቀለው በዛ መንገድ ነው ይሄድ ያለውና ወደ ሃውልቱ ስንመለስ እንግዲህ የኒውዮርክ ግዛት ሃውልቱን በአደባባይ ማድረጉን ሚስጥር ሲናገር ምንድነው የ21ኛው ክፍለ ዘመን ማህበራዊ ጉዳዮችን በተሻለ ሁኔታ ለመወከል ነው ብሎ ተናግሯል። ያ ማለት ምንድነው የሰይጣንን ምስል ወይም ደግሞ ጣዖትን መስቀል የሰውን ጥያቄ እንደመመለስ ነው ብለው አያይዘውታል ማለት ነው። እንግዲህ እንደ ባህልም ይያረጉት ነው ማለት ነው። እንደ አንድ ባህላቸው ሆኗል ማለት ነው። ቀስ ይያሉም ደግሞ አመታዊ ክብረ በዓል ያዘጋጁለት እንደሚያስቡ አንዳንድ መረጃዎች ያሳያሉ። እና የሚያስፈራ ነገር እየመጣ ነው ያለው። ሃውልቱን ትኩር ብላችሁ ስትመለከቱት እንግዲህ በዚህ ሴት ምስል ላይ ወደ ጭንቅላቱ አካባቢ የተጠመጠመ የፍየል ቀንዶች አሉ። ማለትም የፍየል ቀንድ የሚመስሉ። ስለዚህ ቀንዶች ደግሞ ይሄን ምስል የሰራችው ሴትዮ ስትናገር ምንድነው ምትል ሉዓላዊነትን ነው የሚያመለክተው እንዲሁም ደግሞ ራስ ገዝነትን ያመለክታል ስትል ነው የተናገረችው። እንግዲህ የፍየል ቀንድ ከመቾዲ ሉዓላዊነትን እንደሚያመለክት በታሪክም ሰምተንም አናቀም። እንግዲህ አዲስ ነገር ነው የሆነብንና እውነት ነው። በጣም በሚገርም ሁኔታ የፎክስ ኒውስ ታዋቂ ተንታኝ ቱከር ካልሰን ሃውልቱን በግልጽ አጋንንታዊ ነው ሲል ነው የነቀፈው። ራሱን ይህን ቪዲዮ እስቲ እንድትመለከቱት እንጋብዛችሁና እንዴት ያብራራው እንደሆነ እስቲ እናንተ በደንብ ይዩት። The city of New York has just erected a statue on top of a courthouse that can only be described if you look carefully as demonic. እንደሰማችሁት ነው እንግዲህ እነሱም እንዴት እንደዘገቡት በግልጽ የሰይጣናዊ አጀንዳ እንደሆነ ሚዲያዎቻቸውም ዘግበውታል በግልጽ። እሱ ብቻ ሳይሆን ቀድሞ ስትመለከት በቀላሉ ምንድነው ይሄ የፍየል ከመስለው የባፎሚት ምስል ጋራ ቀጥታ ነው የሚገናኘው። ያው እንግዲህ ቻውልት የምትወክለው ውርጃን ነው ብለናቸዋል። ከውርጃ ጋር በተያያዘ ከቅርብ አመታት ወዲህ የዚህ የሰይጣን የክፉን አጀንዳ አስፈጻሚ ሰዎች ውርጃን እንደመብት አድርገው ሲናገሩ ሰምተናል። ውርጃን የሚከለክሉ አካላትንም የሰዎችን መሰረታዊ መብት እየተጋፉ ነው ብሎ ሲከሱ ሰምተናል። ከዚህ ጋር በተያያዘ እንግዲህ በቅርቡ እንደሰማነው የካቶሊኩ ፖፕ የተመሳሳይ ጾታን ጋብቻ የሚከለክሉ ቤተክርስቲያኖችን እንቃወማለን ብለዋል። እሳቸው ብቻ አይደሉም፣ የእንግሊዝ የፕሮቴስታንት ቸርቾችም ይህንን ነገር ሲደግፉ ተመልክተናልና እንግዲህ ወደ መጨረሻው ዘመን ተጠግተናል፣ መፈጸም ያለባቸው ትንቢቶች ሁሉ እየተፈጸሙ ነው፣ ክርስቲያኖች ልንነቃ ይገባል፣ የዚህ ሐውልት ደግሞ እንደ አንድ እንደ ማንቂያ ደውን ነው። ታዲያ ስለዚህ ሐውልት ከተነገሩ ነገሮች ብዙዎች የሚስማሙባቸው አንዳንድ ነገሮች አሉ። ከነዚህ መካከል የቻውልት የምትወክል የገሃነም ንግስት የምትባለውንና የህፃናት ደም የሚቀርቡላት ወይም የሚገበርላት ሊሊት የምትባለውን የምትወክናት ይላሉ። እንግዲህ የህፃናት ደም የሚገበርላት እንዳናችሁ ደም የሚፈስላት ነሽ ማለት ነው። እውነት ነው። ለዛም ነው ከውርጃ ጋር እያይዘው እንደዚህ እሷን ለመወከል ያሰቡትም ከዛ አንግል ነውና ቀድም ስጠቅስላችሁ ከነበሩ ሰዎች ውስጥ
ፎክስ ኒውስ በቀጥታ ሰይጣናዊ እንዳለው ሁሉ የሪፐብሊካኑ የጆርጂያ ኮንግረስማን ሪችና የኮሙኒኬሽን ዳይሬክተር የሆኑት ቢሊ ግሪቨን በትዊተር ላይ ውርጃን ወደ ግልጽ ጣውት ለውጣው ፍርድ ቤት አቀርቦታል ሲሉ ደግሞ መጻፋቸው አስገርሟል። በብዙ በተለይ ደግሞ በነሱ ይህ ነገር መውጣቱ እንዴት የሚያስብል ነው አሚል አንዳንድ ጊዜ እነሱ ኦልሞስት ሰይጣን አጀንዳ አስፈጻሚዎች ናቸው። ብዙ ጊዜ አሜሪካ ሴኔት ላይ ያሉ ሰዎች አብዛኞቹ ማለት ይቻላል በስምምነት ስለሚያደርጉት የነዚህ ቲዩተር ላይ እንደዚህ ብሎ መጻፍ ደግሞ ብዙዎችን ግርምት ውስጥ ከቷልና ከሱ በተጨማሪ ደግሞ ይሄ ወጋ ጠባቂው ተንታኝ የሚባለው ሚካኤል ኖልውስ ሃውልቱ መወገድ ብቻ ሳይሆን ያለበት በአደባባይ እንደንግዲህ ይሄ ታሪክ ላይ እንደምናየው እንደ ሳዳም ሁሴን ሃውልት ማለት ነው መውደም ነው ያለበት ሲል አስተያየቱን ሰጥቷል። አንዳንዶችም ከዚህ ጋር በተያያዘ ተቃውሞቹን ሲያሰሙ ነበርና እንደውም ግልጽ በግልጽ እያሉ ያሉት እንግዲህ ኒውዮርክ ከተማ ለእግዚአብሔር ላለመታዘዝ መረጠች ነበር ሲሉ የነበሩት እንግዲህ ከእግዚአብሔር ጋር ቀጥታ ተጣላች እያሉ ሲገልጹ ነበር። ለእግዚአብሔር የሚቀርበውን መስዋዕት እንግዲህ ለጣዖት ማቅረብ ጀምሯል ማለት ነው። አስከትለው ጥበቡነታን ካል ያዘው በታይኖሩም እንደውም ጥበብ ያለውነት መልካም ነገርን አንጸባርቅም ሲሉም ተሰምቷል። እኛም የምንለው ይሄን ነው ጥበብ ኡነት ከሌለው ጥበብ አይደለም። ጥበብን የሚሰጠው ደግሞ እግዚአብሔር ነው። እግዚአብሔር በሰጠን ጥበብ ደግሞ ሰይጣንን አንገልጽ። ስለዚህ ክርስቲያኖች የምንላችሁ ነገር ቢኖር የመጨረሻው ዘመን ቀርቧልና ሁላችንም ልንነቃ ይገባናል። እያንዳንዱ የሚሆኑትን ነገር ባትክሮት መከታተል አለብን። የሚያረጉትን እያንዳንዱን ነገር እንደ ክርስቲያን ነቅተን መጠበቅ አለብን። የተወደዳችሁ ወንድምናቶች ለዛሬ ያቀረብንላችሁ ዝግጅት ይህን ይመስል ነበር። ይህ ሁነት እንግዲህ ለሌሎች እንዲደርስ ላይክ እና ሼር ማድረጋችሁን አትርሱ። እንዲሁም ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰባችሁን ይሁኑ። ሰብስክራይብ ሲያደርጉ ዝግጅቶቻችን በሰዓቱ ይደርሳችሁ ዘንድ ደግሞ የደወል ምልክቷን መጫናችሁን እንዳትረሱ። በቀጣይ በተመሳሳይ ዝግጅት እስከምንገናኝ ሰናይ ጊዜ።